ሩት ከአሕዛብ ወገን ሆና ነገር ግን ከክርስቶስ የዘር ሐረግ ለመቆጠር የበቃች ናት። ታሪኩ በመጽሐፈ ሩት ሲጀምር ደግሞ መሳፍንትን ይገዙ በነበረ ጊዜ በሀገሩ ላይ ረሃብ ሆነ በማለት ነው። አንድ ሰው በራቡ ምክንያት ከሚስቱና ከሁለቱ ልጆች ጋር በሞዓብ ምድር ሊቀመጥ ከይሁዳ ቤተልሔም ተነስቶ ሄደ። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱም ልጆች ስም መሐሎንና ኬሌዎን ነበረ። ከይሁዳ ቤተልሔም የኤፍራታ ሰዎች ነበሩ። ወደ ሞዓብ ምድርም መጡ፣ እዚያም ተቀመጡ። የኑኃሚንም ባል አቤሜሌክ ሞተ፣ እርሷና ሁለቱ ልጆቿ ቀሩ። እነርሱም ከሞዓብያን ሴቶች ሚስት አገቡ። የአንዲቱ ስም ኦርፋ፣ የሁለተኛይቱ ስም ሩት ነበረ። በዚያም 10 ዓመት ያህል ተቀመጡ። መሐሎንና ኬሌዎንም ሁለቱ ሞቱ። ሴቲቱም ከባሏና ከሁለቱ ልጆቿ ተለይታ ቀረች። ኑኃሚንም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደ ጎበኛቸው ደልም እንደ ሰጣቸው ስለ ሰማች ከሞዓብ ምድር ልትመለስ ከሁለቱም ምራቶቿ ጋር ተነሳች። እርሷም ከሁለቱም ምራቶቿ ጋር ከምትኖርበት ስፍራ ወጣች፣ ወደ ይሁዳ ምድር ሊመለሱ በመንገድ ሄዱ። ኑኃሚንም ምራቶቿን አለቻቸው፣ ሄዱ ወደ አባቶቻችሁና ወደ እናቶቻችሁ ቤት ተመለሱ። በእኔና በሞቱት እንዳደረጋችሁ እግዚአብሔር ቸርነትን ያደርግላችሁ። እግዚአብሔር በየባላችሁ ቤት ረፍትን ይስጣችሁ። ሳመቻቸው፣ ድምፃቸውንም ከፍ አድርገው አለቀሱ። እነርሱም ከአንቺ ጋር እንሄዳለን፣ ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች፣ ልጆች ሆይ ተመለሱ፣ ባሎቻችሁ የሚሆኑ ልጆች ሆድ ያሉኝ ባል ለማግኘት አርጅቻለሁና ሂዱ። ተስፋ አለኝ ብል እንኳ በወልድ እነርሱ እስኪያድጉ ድረስ ትቆያላችሁን? ድምፃቸውን ከፍ አድርገው እንደገና አለቀሱ። ኦርፋም አማቷን ሳመች፣ ወደ ሕዝቧም ተመለሰች። ሩት ግን ተከተለቻት። ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሽ አለቻት። ሩትም ወደምትሄጂበት እሄዳለሁና ወደምታርቢበትም አድራለሁና እንደ ተውሽ ከአንቺም ዘንድ እንድመለስ አታስቸግሪ። ሕዝብሽ ሕዝቤ፣ አምላክሽም አምላክ ይሆናል። በምትሞችበትም ስፍራ ሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺና እኔን የሚለየን አንዳች ነገር እንደሌለ እግዚአብሔር ይህን ያደርግብኝ እንዲህም ይጨምርብኝ አለቻት። ኑኃሚንም ከእርሷ ጋር ለመሄድ እንደ ቆረጠች ባየች ጊዜ እርሷን ከመናገር ዝም አለች። ሁለቱም እስከ ቤተልሔም ድረስ ሄዱ። ወደ ቤተልሔም በደረሱ ጊዜ ከተማይቱ ሰዎች ሁሉ ስለ እነርሱ ይህችው ኑኃሚን ናት ነ እያሉ ተንጫጩ። እርሷም ሁሉን የሚችል አምላክ አስመርሮኛልና መራራ በርኝ እንጂ ኑኃሚን አጠሉ በሙላቱ ወጣው። እግዚአብሔርም ወደ ቤቴ ባዶዬን መለሰ። እግዚአብሔር አዋርዶኛልና ሁሉንም የሚችል አምላክ አስጨንቆኛልና ኑኃሚን ለምን ትሉኛላችሁ አለቻቸው። ኑኃሚንም ከሞዓባዊቷ ምራቷ ከሩት ጋር ከሞዓብ ምድር ተመለሰች። የገብስን መከር በተጀመረበት ጊዜ ወደ ቤተልሔም ደረሱ። ሞዓባዊቷም ሩት ኑኃሚንን በፊቱ ሞገስ የማገኘውን ተከትዬ እህል እንድቃርም ወደ እርሻ ልሂድ አለቻት። እርሷም ልጄ ሆይ ሂጂ አለቻት። ኑኃሚንም የባሏን የአቢሜሌክ ወገን የሆነ ቦዔዝ የሚባል ሰው ነበረ። እርሱን ጽኑ ኃያል ሰው ነበረ። ሩትም ሄደች፣ ከአጫጆቹም ኋላ በእርሻ ውስጥ ቃረመች። የአቢሜሌክ ወገን ወደ ነበረው ወደ ቦዔዝም እርሻ ደረሰች። እነሆ ቦዔዝ ከቤተልሔም መጣ። አጫጆቹንም እግዚአብሔር ከእናንተ ጋር ይሁን አላቸው። እነርሱም እግዚአብሔር ይባርክ ብለው መለሱለት። ቦዔዝም በአጫጆቹ ላይ አዛዥ የነበረውን ሎሌውን ይህች ልጅ የማን ናት አለው። የአጫጆቹም አዛዥ ይህችማ ከሞዓብ ምድር ከኑኃሚን ጋር የመጣች ሞዓባዊት ልጅ ናት። እርሷም ከአጫጆች በኋላ በነዶ መካከል እንድንቃረምና እንድንለቅም እባክ ፍቀድልኝ አለች። መጣችም፣ ከማለዳ ጀምራ እስካሁን ድረስ ቆይታለች። በእርሻውም ውስጥ ጥቂት ስንኳ አላረፈችም።
አለው ቦይዝም ሩትን ልጅ ሆይ ትሰሚኛለሽን ቃርሚያ ለመቃረም ወደ ሌላ አርሻ አትጂ ከዚህም አትጂ ነገር ግን ሴቶች ልጆችን ተከተይ ወደሚያጭሉበትም ስፍራ ተመልከች ተከተያቸው የሚነካሽም እንዳይኖር ብላቴኖቹን አዝዣለሁ በተጠማሽም ጊዜ ወደ ማድጋው ሄደሽ ልጆቹ ከቀዱት ዋጠጪ አላት በግንባሯም ተደፍታ በምድር ላይ ሰገደችለት እኔ ለመቀበል በምን ነገር በፊት ሞገስ አገኘው እኔ እንግዳ አይደለሁም ምን አለችው ቦይዝም የተወለድሽበትንም ምድር ትተሽ ቀድሞ ደማታቂው ህዝብ እንደመጣሽ ለአማትሽ ያደረግሽውን ነገር ሁሉ ፈጽሞ ሰምቻለሁ እግዚአብሔር እንደ ሥራሽ ይስጥሽ ከክንፉም በታች መጠጊያ እንድታገኝ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን አላት ቦይዝም በምሳ ጊዜ ወደዚህ ቅረቢ ምሳም ብይ እንጀራሽንም በሆምጣጤዋ አጥቅሽ አላት በአጨጆቹም አጠገብ ተቀመጠች ቦይዝም የጠበሰ እሸት ሰጣት በልታም ጠገበች አተረፈችም ደግሞም ልትቃርም በተነሳሽ ጊዜ ቦይዝ ብላንቴኖቹን ነዶ መካከል ትቃርም እናንተም አትከልክሏት ደግሞ የሰበሰበችውን ተሸከሙላት ቃርሚያም ተውላት እርሷም ትብላ ትቃርም አትገዝዟትም ብሎ አዘዛቸው በእርሻውም ውስጥ እስከ ማታ ድረስ ቃረመች የቃረመችውንም ወቃች ገብሱም አንድ የኢፍ ማስፈሪያ ያህል ሆነ ተሸክመውም ወደ ከተማ ገባች አማቷም የቀረመችውን አየች ከተገበችም በኋላ የተረፋትን አውጥታ ሰጠቻት አማቷም ዛሬ ወዴት ቀረምሽ ወዴት ትሰራሽ የተቀበለሽ የተባረከ ይሁን አለቻት ሩትም ዛሬ የሰራውበት ሰው ስሙ ቦይዝ ይባላል ብላ በማን ዘንድ እንደሰራች ለአማቷ ነገረቻት ኑኃሚንም ምራቷን ቸርነቱ በሕያዋንና በሙታን ላይ አልተወምና በእግዚአብሔር የተባረከ ይሁን አለቻት ኑኃሚንም ደግሞ ይህ ሰው በቅርብ ዘመዳችን ነው እርሱም ሊቤዥን ከሚችሉ አንዱ ነው አለቻት ሩትም የገብሱንና የሰንዴውን ምክር እስኪጨረስ ድረስ ልትቃርም የቦይዝን ሴቱ ልጆች ተከተለች ከአማቷም ጋር ተቀመጠች አንድ ቀንም ኑኃሚን ሩትን ልጄ ሆይ መልካም እንዲሆንልሽ እረፍት አልፈለግሽምን ቦይዝ በዛሬ ሌሊት አውድማ ይጥላል እንግዲህ ታጠቢ ተቀቢ ልብስሽንም ተላበሽ ወደ አውድማውም ውረጂ አለቻት ምን ማድረግ እንዳለባትም መክራ ለከቻት ወደ አውድማውም ወረደች አማቷም እንዳዘዘቻትም ሰው እንዳያት ተጠነቀቀች ቦይዝም ከበላና ከጠጣ ሰውነቱንም ደስ ካሰኘ በኋላ ሄዶ በእህሉ ክምር አጠገብ ተኛ ሩትም በቀስታ መጣች እግሩንም ገልጣ ተኛች መንፈቀ ሌሊትም በሆነ ጊዜ ቦይዝ ነቃ ደነገጠም እነሆ አንዲት ሴት በእግርጌው ተኝታ ነበረች እርሱም ማነሽ አላት እርሷም እኔ ባሪያ ሩት ነኝ ዋርሳዬንና ልብስን በባሪያ ላይ ዘርጋ አለችው ቦይዝም አላት ልጄ ሆይ እግዚአብሔር የተባረክሽው ነኝ ባለጠጋም ዳህም ብለሽ ጎበዛዝትን አልተከተልሽምና ከፊተኛው ይልቅ በመጨረሻው ጊዜ ቸርነትን አድርገሻል አሁንም ልጄ ሆይ ዋርሳ መሆኔ እውነት ነው ነገር ግን ከእኔ የሚቀርብ ዋርሳ አለ እርሱም ዋርሳ መሆን ቢወድድ መልካም ነው ዋርሳ ይሁን ዋርሳ ሊሆን ባይወድድ ግን ያው እግዚአብሔርን እኔ ዋርሳውን ሻለሁ እስኪ ነጋም በእግርጌው አደረች ሰውም ሳይታይ ተነሳች ቦይዝም የለበስሽውን ልብስ አምጥተሽ አዥው አላት በያዘችም ጊዜ ስድስት መስፈሪያ ገብስ ሰፈረላት አሸከማትም እሷም ወደ ከተማ ሄደች ቦይዝም ወደ ከተማይቱ በር ወጥቶ በዚያ ተቀመጠ ነውም ቦይዝ ስለ እርሱ ይናገር የነበረው የቅርብ ዘመድ ሲያልፍ ቦይዝ አንተ ቀርበ እስክንነጋገር ድረስ በዚህ ተቀመጥ አለው እርሱም ቀረብ ብሎ ተቀመጠ ቦይዝም ከከተማይቱ ሽማግሌዎች 10 ሰዎች ጠርቶ እነርሱም ተቀመጡ ቦይዝም የቅርብ ዘመዱን ከሞዓብ ምድር ለተመለሰችው ለኑኃሚን የወንድማችንን የአቢሜሌክን የረስቱን ድርሻ መልስላት ተወርስ እንደሆነ ወረስ
ما تورس كون في جن نجاري نالوك أسكت دمو مورس يميك بانت لنا أني مي كأنت بوالان ينا إرسوم أني مورس على شل منا أنت يني مورس وزدو علو إسرائيل مزند سلام شتنا سلام لوت نجارون لما أصنعت سرعة نبرة سويهو جعمون يهو الكال مبيشتونم لمي بيش جبال انجرو يسدوال ين بسرائيل مسكر نبرة وراشو بوئيزر يهين مورس وسد عدو جعمون مولوك وسدتو بوئيزم شما بيديو جننا سبونولو لابي ميليكنا لكيليوون لما هالونم يربرونولو نوامين الجن دو السرق نان تزاري مسكروش ناچو تغموم يمواجون سم برستولاي انداس نسا يهالون النست موابايتو عندوتن نست توني زن دو السرقوات نان تزاري مسكروش ناچو علاچو بو ازم روتنو سرات استمونچو زيهرم سن ستات وندرج مولدج نوامينم اسانون وسرج عقفچو وغزيت مونچو توچم گورو بیتوچوا لنوامین وندلج تولدلات یالو سماوتولات سمونم ایوبید بلو تروت ارسو بیرایت اببات یئسی اببات نو لذی روت یبو ایزم میستونچ ایزم کروت ایوبید نولده ایوبید سیم ولده سیم ایگو سدایت اببات نو لذی مروت که کرستوس عرق تولد نمکو تربکاچ